ሚኒስትር ሙሜ ዶክተር አብይ አይመዲ ዱላ አልሸባብ ናኖዋ በአፍሪካራ በሌ ሱዳፍ ጭም ሱዳፊ ወልተጂጋጌ ፈሚረት ያራ ኢርማተኒ ጅሮ ሚኒስትር ሙሜ ዶክተር አብይ አይመዲ ዱላ አልሸባብ ናኖዋ በአፍሪካ በሌ ሱዳፍ ጭም ሱዳፊ ወልተጂጋጌ ፈሚረት ዳ አራ ሶማሊያቲ መሪጋጌ ፈሚረት ከንሳን ኢርማተን ሚኒስትሪ ሙሜ ዶክተር አብይ አህመድ ፕሬዝዳንት ኬንያ ኡሁሩ ኬንያታ ከን ጅቡቲ እስማኤል ዑመር ጊሌፊ ከን ሶማሊያ ሐሰን ሼህ መሐመድ ወሊን ሐላ ሸሮርኬ ሱማቲ ሱንደን ዳምረቲ ህርማተኒቱ ከኒሳን ጅራን ዶክተር አብይ አህመድ ወልተጂና ነው በአፍሪካ ሶማሊያ ትገጌ ፈምረቲ ህርማቹ ዳፈረገነ መትሬ ገረስቲ ከን ሞቃዲሾ ይሮ ኢመለነቲ ሲመናን ታስፈሚፊ ከን ቱሬ ሎልቶት ኢትዮጵያ አልሸባብ ወራና ጅራን ወሊኒሲ መሪያቹ ኢሳኒ ገላልቻን ኬንያ አላዛር ታደላ ገባ ሰራ